ባለተስፋ ጉር አፍሪካም ነገዋ በሁለት ያሰፈሰፉ ዋልታዎች መዳፍ ስር የወደቀ ስለመሆኑ የሚያመላክቱ አዞች ለፍለጋ አስቸጋሪ አይደሉም አንጥሯ ተፈጥሮ ሀብትና ምቅ የማደግ ጸጋ ባለቤቱ አፍሪካም ኢኮኖሚዋን ተሸክሞ አለም የደረሰበትን የማድረስ አቅምና እድል ከፊቱ የሚጠብቀው አፍላ ትውልድ ተዘጋጅቶላታል አፍሪካን ከድህነት ልጓም ፈልቅቆ በማውጣት አህጉራዊ ጥረት ውስጥ ሀይል የመጨመር አቅም አላቸው ተብለው ተስፋ ከተጣለባቸው ተቋማት አንዱ የሆነውን ኤኢ የተሰኘ ቡድንን የሚመሩት የቀድሞ የፌዲ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ይህንን የፈረጠመ ባለጡንቻ ወጣት ትውልድ የህዝብ ብዛታቸው ከአንድ እስከ ሶስት ያሉ ሀገራት ዜጎች ብዛት ጋር ያወዳድሩታል ይኸው የወጣት ትውልድ ማዕበል ከወዲሁ ሀገርና ኢኮኖሚን የመሸከም ኃላፊነት ካልተሰጠው በቀር የሚሉት የቀድሞ ጠቅላይ ሚኒስትር እንዲሁ ባክኑ ሀገሩን አቆርቆዞም የማለፍ ጣፈንታ ይጠብቋል The number of young people ኢን አፍሪካን ሌበር force will reach 375 ሚሊዮን በመጪዎቹ ስድስትና ሰባት ዓመታት ውስጥ ማለትም በ230 የአፍሪካ ወጣት የሰው ኃይል ቁጥር 375 ሚሊዮን ይደርሳል ተብሎ ይጠበቃል እንደ ዓለም አቀፉ የገንዘብ ድርጅት መረጃም እያሻቀበ በመጣው የህዝብ ቁጥር ውስጥ ከሌላው ዓለም በበለጠ የአፍሪካ ከፍ ያለ ቁጥር ያለው የሰው ኃይል በየዓመቱ ለሥራ ዝግጁ ይሆናል በአፍሪካ ሥራ በሚፈልግ ህዝብና ውስን በሆነ የሥራ ዕድል መካከል ሰፊ ልዩነት አለ በተጨማሪም ሰልጥነው ወደ ስራ ዓለም በሚገቡ ወጣት ዜጎችና ቀጣሪዎቻቸው ክህሎት ፍላጎት አለመጣጣምም ትልቁ ፈተና ነው በየዓመቱ ከትምህርትና ስልጠና ተቋማት ተመርቀው ከሚወጡ 19 ሚሊዮን ዜጎች ውስጥ ስራ የሚያገኙት 3 ሚሊዮን የሚደርሱት ብቻ ናቸው ሚሊዮን ሚሊዮን ጆብ ኤቭሪ ር ያው የቀድሞ የጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ አሐዛዊ አመክን የሚጋሩት የኢፌድሪ ስራና ክሎት ሚኒስትሯም ወይዘሮ ሙፈሪያት ካሚል ይኸው ጉልበቱም ጊዜውን በመዳፉ የጨበጠ ትውልድ በስልጠና የበቃ በሀገራዊና አህጉራዊ የልማት እንቅስቃሴዎች ውስጥም ንቁ ተሳትፎ እንዲኖሩ ማድረግ ጥያቄ የሌለው አማራጭ ስለመሆኑ ያነሳሉ is አፍሪካ ከፍ ያለ ቁጥር ያለው በዛው ልክም አቅሙና ችሎታውን መጠቀም ያልቻለው የወጣቱ ትውልድ ያለባት ሀጉር ናት ይህ ወጣት ኃይል ከዘመን ጋር እያደገ የሚሄድ የስራ እድልና የቴክኖሎጂ አቅርቦትን የሚጠይቅ ነው ስራ ፈጠራን የቴክኖሎጂ መሰረተ ልማትን በማጎልበት ወጣቱን ከስራና ከኢኮኖሚ አምራቾች ጋር ማስተሳሰር ይጠይቃል ይህንን ጥያቄ የትውልድ መሻትን ለመመለስ የተደራጀና ና ሁሉን አቀፍ መፍትሄ ያስፈልገናል የመጀመሪያው አዋጪ መፍትሄ በትምህርትና ክህሎት ስልጠና በቂ መዋለን ዋይ ማፍሰስ ይኖርብናል በትምህርትና አለም በምትፈልገው የክህሎት ስልጠና የበቃ ትውልድ በሀገራዊና አህጉራዊ የልማት እንቅስቃሴዎች ውስጥ ንቁ ተሳታፊ መሆን ይቻላልና ስኪል ቦዝ ሶፍት የሀገራቸው ኢትዮጵያን ከወዲሁ ለወጣት ትውልድ የመዘጋጀት ትጋትን በምሳሌነት ያነሳሉ ሚኒስትሯም የተረጋጋ ና ተፈላጊ የስራ አማራጮችን ለማሰስ ያስችላል ባሉት ክህሎት ላይ ጊዜም ገንዘብም እየተሰጠ መሆኑን ከኢትዮጵያም ሰማይ ስር የኢትዮጵያ መንግስት የሰለጠነና ብቁ የሰው ኃይል ለማፍራት የሚያስችል አስቻይ ሁኔታን ለመፍጠር እየተጋ ይገኛል ክህሎት በዚህ የለውጥ ትጋት ውስጥ ቁልፍ አጀንዳ ተደርጎ ተወስዷል ገበያውና ዘመን የሚፈልገው ሙያና ክህሎት ታሳቢ ያደረገ ትምህርትና ስልጠና ዘርፉ ልዩ ትኩረት ሰጥቶታል ክህሎት ተፈላጊ የሙያ አቅም የተረጋጋ እና ተፈላጊ የስራ አማራጮችን ለማሰስ ያስችለናል ብለን እናምናለን ከዚህ አንጻር የመንግስትና ግሉ ዘርፍ ትብብርን በማጠናከር ዜጋዎች የስራ እድል የሚያገኙበትን በራሳቸው መነሻ ሀሳቦች ስራ መፍጠር የሚችሉበትን ሁኔታ ለማመቻቸት እየተሰራ ይገኛል አፍሪካውያን አሁን ላለው በቀጣይ ጥቂት አመታት ገንፍሎ ለሚመጣ ወጣት ትውልዷም በቂ ከቴክኖሎጂና ፋይናንስ መዘመኖች ጋር የሚወዳጅ የስራ አማራጮችን ማዘጋጀት በሚቻልበት ሂደት ዙሪያም የሚመክር አህጉራዊ የስራ ፈጠራ ፎረም መካሄድ ጀምሯል በዚሁ የአዲስ አበባው መድረክ የተገኙት የአፍሪካ ህብረት ኮሚሽን ምክትል ሊቀመንብሯም ሞኒካ ሳንዛ ባጋንዋም የምንፈልጋትን የዳበረች አፍሪካውን ለማድረግ በክህሎትና በሙያ የዳበሩ ዜጎች ያስፈልጉናልን ባይ ለዚህም የስራ ፈጠራ ፎረሙ ለሀገራትና ለአህጉሩ ጉልበት መጨመር እንዲችል ሆኖ መጠናከር ይገባዋልን ብሏል ዜጎቻችን የሚሹትን የስራ ጥያቄ መመለስ የሚያስችል አቅም ለማጎልበት አፍሪካውያን እንደ አጉር ያለንን ትስስር ማጠናከር ይጠበቅብናል በስራ ፈጠራ በቴክኖሎጂና ና የፋይናንስ አካታችነት ለውጥ ማምጣት ከቻን የአፍሪካን የ 263 የመበልጸግ ትልም የማሳካት መንገድን አደላደል ማለት ነው በዚህ ረገድ የተጀመረውን አጉራዊ የስራ ድል ፈጠራ ፎረም በማጠናከር ተቋማዊ ተልኮ ማድረግ ይገባል የምንፈልጋትን የዳበረች አፍሪካ እውን ለማድረግ በህክሎትና በሙያ የዳበሩ ዜጎች ያስፈልጉናል በአዲስ አበባ የተጀመረው አህጉራዊ የስራ ፈጠራ ፎረም ጥናቶች ምክር ሀሳቦችና ሪፖርቶችን በማድመጥ ለቀጣይ ሁለት ቀናትም የሚቀጥል ይሆናል